ሰላም ጤና ስጥልን ወድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? የእግዚአብሔር ሰላም ይብዛላችሁ። ዛሬ ደግሞ አንድ ገዳም ሄጄ ታቦት ላነግስ እየሄድኩ ነው። የኪድዬን ገዳም ጸበል አለ። ጸበሏ በጣም ፈዋሽ ነው። ይሄ ሌላ ቦታ ነው። ጨፌ ዶንሳ ይባላል ቦታው። በጣም ሩቅ አገር ነው። ሄጄ እዛ ሲስተሬ ስላለች እዛ ጋር ሄጄ ታቦት ላነግስ እየሄድኩኝ ነው። አያችሁ፣ ተራራውን አያችሁ፣ እየወጣን ነው። ቤተ ክርስቲያኑ ጋር እስክንደርስ ድረስ እንግዲህ አብራችሁን ቆዩ። ገዳሙ በጣም ደስ የሚልና በጣም የሚያጓጓ ነው። ብትሄዱበትና ብትድኑበት ደስ ይለኛል ማለት ነው። እስከዛ ድረስ አብራችሁን ቆዩ፣ አብረን እንሆናለን። ጋና መራዊ ወደ ሰማይ እንዳታረጋ ነገራቸው።
ታቦት መልስ ይሄንን ይመስላል። እንግዲህ ኪዳነ ምሕረት አንግሰን ገዳመ ኪዳነ ምሕረት አንግሰን እየገባን ነው። መንገዱ ይሄን ይመስላል። ይው በጣም ሩቅ ነው ያው ሰውን ማለት ነው። እየሄድን ነው። ይው በጣም ደስ የሚል ነው አካሄዱ ራሱ። በጣም ሩቅ ቤተክርስቲያን ነው፣ ገዳም ነው። ዝቤ እዩት እዩት እዩት፣ የሞላውን ወንዝ እዩት። እሱን ተሻግረን ነው የምንሄደው። ኪዳነ ምሕረትን አንግሰን እየተመለስን ነው። እንግዲህ ህዝቡ ይሄን ይመስላል። ወደዛ ወደ ኋላም ገና እየመጣ ያለ ሰው አለ። ውሃው ደግሞ ይኸው ሞልቶ እንዳይበላሽ እንዳትሉኝ በሌላ መንገድ ነው የምንሄደው። በዛኛው ድልድይ ላይ ማለት ነው። አያችሁ ድልድዩ፣ በሱ ላይ ነው የምንሄደው።